ባዶ ምናምኖች በአሌክስ አብርሃም ብትሚ ገረመኝ ብትቀሪ አመመኝ ጅልቤስ ያለምሽ ምናምኑን ጠላ ምንትሱናቀ ከምናምንት ያለም ባንቹ ተደበቀ ደግሞም በገሃዱ ምናምን ሳይጨምር በቃ እንዲሁ እንዳለሽ ከምናምን በላይ ሁሉ ነገሬ ነሽ ብሎ ሲያሞካሽሽ ልቤ በገናውን እየደረደረ መልስሽ ምን ነበር ምንም ስለሌለ ባዶ ምናምን የፍቅር ከተማ እባዶ ነገር ላይ አይቆረቆረም የፍቅር ምሰሶ እባዶ አፍቃሪ ላይ እንደጸና አይኖርም ያልሽን ቀናዝኝ ልጄ ኪሴ ገባ ባዶነት አገኘ አእምሮዬን ፈተሹ በየጥጋ ጥጉ አንቺው ከትመሻል ፀሐይን ረስቷት ስትመጪ ይነጋል ስትሄጂ ይመሻል እውነት ነው ባዶ ነኝ ምናምን የለኝም ኪሴ ቢበረበር ከአንቺው ፎቶ ሌላ አንዳች አይገኝም ለእኔ ግን ምናምን ሳይጨምር በቃ እንዲሁ እንዳለሽ ከምናምን በላይ ሁሉ ነገር የለሽ ደግሞ መስሎሽ እንጂ ባዶነት ውል አልባ በባዶ በር ነው ሙላት የሚገባ ንፋስ የሚያጠፋው ኩራስ ከማሳደድ በፍቅር ጨለማ በእግዜሩ መሪነት ይሻላል መራመድ ስልሽ ስብከት አልሽ ካልሽማ ልንገርሽ ምድር ባዶ ነበር ብሎ የሚጀምረው የእግዜሩ መጽሐፍ እንደሚናገረው ዳዊት በባዶ እጁ ድብ አንበሳ ጣለ ሳምሶን በባዶ እጁ እልፍ አላፍ ገደለ ባዶን የሚሞላ ለጨለመባቸው ብርሃን ይሁን አለ ደግሞም ባዶ ማድጋ በእድሜ አመሻሽ ላይ በዘይት የሞላ ማንም አልነበረም ከፍቅር አምላክ ሌላ ባዶነትን ጠልተው ጠብ ያለበት ሁሉ የሚዠቀዠቁ ከሙላት የሚሻል ባዶነት እንዳለ መርምረው ባያውቁ ከራስ በላይ ንፋስ በሚል ብሂላቸው በንፋስ አለቁ እንዳው ነገሩ እንጂ እንኳንም ባዶ አልሙላ ዘላለም ባበሻነት ደሜ ከባዶነት በላይ ታላቅ ኩራት የለም የኔዋ ኢትዮጵያ በባዶ ምድሯ ላይ በጊዮ ምንጭ ውሃ አፎራ ተቦክቶ ሰው ተፈጠረባት በባዶ መሬት ላይ ድንጋይ ተፈልፍሎ ጥበብ ነገሰባት በባዶ እግር ሮጠን ባለጫማዎቹን አጀብ አስባልናቸው በባዶ እጅ ተዋግተን ባለብረቶቹን ብረት ቀማናቸው ጊዜ ሸርተት ሲል በባዶ ሆዳችን እህል ለመናቸው የዘመን ሰላቢ በባዶነታችን መውደድ መዋደድን ሳናየው ነጥቆብን ግማሽ ቁንጽል ሙላት ስለለቀቀብን እኛም ሲሉ ሰምተን ባዶ ተባባልን አፋችንን ሞልተን ልክነሽ ልክነሽ ባዶ ነኝ ሙሉ ነኝ ክርክር ከከንፈር አይወጣም ሙሉ ነን ስላሉ ሙሉነት አይመጣም ባዶም አይደለም በማላውቀው ሀገር በማላውቀው ቦታ በማላውቀው ጊዜ በነፍሴ ስርጣ ስርጥ በስጋና ደሜ አለው እኖራለሁ ማደሪያ ሳይኖረኝ አንቺን ተሸክሜ ደግሞም ባዶ ብሆን በባዶነቴ ውስጥ አንቺ ሳደላድል አለው እኖራለሁ ሳልሞላ ሳልጎድል በአማረ ቅላጼሽ በሚያስጨፍር ዜማሽ ደረት የሚያስደቃ መርዶሽ ይሰማኛል ልቤ ግን ሞኝ ነው መርቃት ይለኛል በቃ ልመርቅሽ ስለ ፍቅር ጽፈሽ ለፍቅር ደስኩረሽ ሙሉ ከምትሆኚ ባለምን ተፈንቶ ሙሉነትን ይንሳሽ ባዶ ፍቅር ሰጥቶ አሜን።